ማሚ መኪና የለሽም ይሉኛል ታክሲ ስሰፈርና አውቶቡስ አለች እንዴ ጓሮ ሳር እየበላች ነው ላል ምን ትላለታለ 42 አመት ሰርቼ ለሁለት አመት ከስምንት ወር ቁጭ ስልስኪ ጭንቅላትን አሳስበው አንተ ምን ይመስል አታብድም በነገራችን ላይ አንድ ማስታወቂያ ስትሰራ ብሳ አብን ተንቀጥቅጠው ሽብር ነው የሚከፍሉ ገንዘብ በታኝ ገንዘቡን አግኝተሽ ይትረጅኛል ሻቃሽ ስጋ እንዲጥብሱ ምናምን ችችች ሲጋ ፍንጫይ ላይ ይመጣል ምክንያቱም የለኝማ ሰዓት ደረሰ ለብሼ የምሮጥበት ቦታ የለም ቢጫ ወንበር ስትወጡ ታያላችሁ እዛ ቢጫ ወንበር ላይ ቁጭ አልኩ ሁለት አመት ከስምንት ወር ማንን ይያልኩ ራሴን መጠየቅ ጀመርኩ ምንድን ነው ችግሬ ከነማን አንሳለሁ ነው ያመመኝ የባሰ መጨናነቅ መሰለኝ እንደም ይከፍላል ስኳር ይከፍላል እማይሆነው ነገር እንዴት ነሽ እንዴት ሰነበትሽ እግዚአብሔር ይመስገን ና ነኝ በጣም ደህና ነኝ ክብር ይስፋ ለመድኃኒዓለም ማንም ሰው ይታመማል ታመምኩ ዳንኩ አሁን የራበኝ የጠማኝ ስራ ነው የምፈልገው አንቺን እንደ አጥፊ ገንዘብ በታኝ ገንዘቡን አግኝተሽ ይትረጅኛል ሻቃሽ ለምን በየቀኑ ነው ማስተዋቂያ ላይ 3 4 ማስተዋቂያ ነው ምናይሽ ከዜና በኋላ እንደዚህ ለሚሉ ምን አይነት መልስ ትሰጫለሽ በጣም ጥሩ ጥያቄ ነው እስከዛሬ አልገጠመኝ ጥያቄ ይሄ ነው ቁስሌን ያከከኝ በነገራችን ላይ አንድ ማስተዋቂያ ስትሰራ ብሳ አብን ተንቀጥቅጠው ሽብር ነው የሚከፍሉ አንተ ታላቅ ሰታላቅ አርቲስት ስትሆን የሚያፍራሉ 2000 ይከፍላሉ ከዚህ በላይ ማስተዋቂያ እግዚአብሔር ምስክሬ ነው ተከፍሎኝ አያውቅም አንድ ሁለተኛ ነገር ፊልምን ስሰራ ትልቁ ክፍያ 4000 ብር ነው ትልቁ ክፍያ 4000 ብር ነው የምታውት ፊልም ሁሉ እኔ 150 ሺ 200 ሺ ከሌ ከፈሉት ሲሉ ይሄ እኔ ራሴን ጠይቃለሁ ቅድም እንደነገርኩ አልማዝ ከማን ታንሻለሽ ብዬ ራሴን ጠይቅ እንደውም መስታወት ሂጅ አንድ ቀን ያየሁበት አለ ምንድን ማነኝ እኔ ምንድን ነኝ ብዬ ቢከፈለኝ ኖሮ የህዝብ ፊት እሳት ነው የኔ ድድ እጸዮት እርድታኛለች የስራ ባልደረባይ ስለነበረች ነው ብዙ ሰዎች በዶክተር ደረጃ ብታይ ዶክተር ጌትነት ዶክተር መሐመድ እና ዶክተር አየለ ሶስት ሆስፒታል ነጻለኝ በሽታው ጠፋ እንጂ እና እንደሌለ ያውቃል ህዝቡ ፊልም ሰርቼ 4000 ነው ማስታወቂያ ሰርቼ 600 700 ነው እንደውም ስም አልጠራም እንጂ አንድ በጣም የታወቀ ማስታወቂያ ሰርቼ 300 ነው የሚከፍለኝ ከዚህ በላይ እግዚአብሔር ምስክሬ ነው ከፍለኝ ማቀን ሲሰሙም ያውቁት ይሆናል እና 50 ሺህ 60 ሺህ ተከፍሎኝ እንዴት ራበኝ የቤት ዳ አለብኝ ብዬ በቴሌቪዥን እናገራለሁ እኔም ሰው ነኝ እኮ አልናገርም ስለሌለኝ ነው ኢትዮጵያ ህዝብ ምን ሰው ነው የምታየኝ ራበኝ ጠማኝ ስጋ ማረኝ አልኩ ኦነስት እግዚአብሔር ነው የምልህ ስጋ እንዲጥብሱ ምናምን ችችች ሲጋ ፍንጫይ ላይ ይመጣል ምክንያቱም የለኝማ እንግዲህ አይታችኋል ቤቴን ቤተሰብም አለኝ እና እዳ የኮንዶሚኒየም እዳ የለም መጨረሻ ጊዜ ያለቀስኩት ባንክ ጻፈልኝ እስካሁን የከፈሉት በኪራይ ስም ታስቦ ህዳር 30 ቤቱን አስረክቡን ሲሉኝ እንግዲህ አሁን በዚህ አታብድም አንተ ብትሆን ላብድ ትንሽ ስለቀረኝ ሚዲያ ጠይቀኝ በአጋጣሚ ቤቴ መጥቶ ነበርና በሚዲያ ተናገርኩ አለቀስኩ እያልኩ እቃዬ ሁሉ ደጅ ፀሐይ ሲሞቀው አየሁ በሀሳቤ ፊልም ሰራሁት ቢጂአይ ይህን ሰምቶ በሬን አንኳኩቶ መጥቶ ዘቢደር ቢጂአይ የሰራው የቢራ ፋብሪካ አለ መጥተው ያለብኝን እዳ ከፍለው ካርታ ሰጡ ባልናገርስ ኖሮ እያለኝስ እንደዚህ ያለቅሳለሁ ማስተ
ቀም 70 ሺህ ብር ነው 700 ሺህ ብር ያው ይሄን ሲሰሙ ደግሞ የሚከፍሉኝ ያቃሉ ተከፍሉኝ አላቅ ለምን የሰው ፊት እንትንላል በልጆቼ ስር ነኝ አሁንም አይኔ ጥፋም ማላቀው ሰውዬ ነው ደሞዝ የሚከፍለኝ ቦር በባንክ ያንን ያየ ሰው አንቺን ያየን ያደግ ነው ማሚዬ እንዴት ታጫለሽ አሁን ለሁሉ ስትናገር ሞያን መግደል ነው ሶስት መቶ ብር ለማስታወቂያ ሲከ ጭጭጭጭጭ የሚለው ማስታወቂያ 300 ብር ነው የተከፈለ ቦምቦንድ እኔ አልዋሽም ለዙ እና ይሄ ያለ ለምን እንዳውም አንድ በጣም የታወቀ አየር ሰዓት የገዛ ሰው ያስቀመጠችውን ብር አትበላም ወይ ተባንክ አውጥታ ነይ ተባልኩት ስማልጠራም ነይ ባለጌ አይደለም እኔን እግዚአብሔር ላሳጣኝ ሰው እንዲህ ይላል አሁን አንተ እንዳልከኝ መስሎት ይሆናል እሱ ለክፋት አይደለም 300 ብር እየተከፈለኝ 1000 ብር እየተከፈለ ሳር ነው መበላው ከመሬት የሚበቅለው አልለብስም አልጠጣም ያቹዋም ብሎን ቆይ ከፈላ እና ጥሩ ገንዘብ ቢኖርኝ ህዝቡን አልጠይቅም አላለቅስም ነበር ምንም እንደሌለኝ ህዝቡ ደሞ ስላወቀ ነው ቢጂአይም ሄዶ ይከፈለልኝ እና ኑሮዬን ደሞ እናንተ ታውቃላችሁ ማሚ መኪና የለሽም ይሉኛል ታክሲ ስሳፈርና አውቶቡስ አለች እንዴ ጓሮ ሳር እየበላች ነው ላል ምን ትላለታለ አለች መኪና አለች ግን ሳር እየበላች ነው ጓሮ ላል ህዝቡንም እየቀለድኩ እንዳያመሩብኝ ስራዎች ድሽ ላይ እንዳልነበሩና በዛ ምክንያት ደግሞ ያው ህይወትሽን መምራት እንደከበደሽ ከምንም በላይ ደግሞ ከ40 መጣት በላይ የሰራሽ ሙያ በማጣትሽ በተለያዩ የስሜት መጎዳቶች እንደነበርሽ ነግረሽኝ ነበርና እንዴት ነው አሁንስ አሁን እንግዲህ የተጎዳሁበትም አጉዳት ብቻ ሳይሆን ጠባሳም ጥሎብኝ አልፏል የስራ ማጣት ስራ ለምን አጣው አላቅ ጓደኞቼ ሲሰሩ ሳይ ደስ ይለኛል ቱኒ ብሆንኩ ነበር እዚህ ቦታ ያልኩኝ እኔም በሰራው እላለሁ እግዚአብሔር ይመስገን እኔ ጤና ነኝ አሁን ስራ ብቻ ነው ያጣሁት እንጂ ጤና ነኝ መስራት ይችላል መራመድ ይችላል መጨፈር ይችላል ዳንስ ሁሉ አሳይ ይችላል ካሊፕሾ ላይ መጨፈር እንደምችል ያ አይደለም ግን እግዚአብሔር ያልፈቀደው ነገር ቢኖር ነው እንግዲህ 2 አመት ከ8 ወር ዛሬ ስራ ሳልሰራ በዚህ ደግሞ አሁን በነሐሴ ውስጥ ትንሽ እንቅስቃሴ እናንተ ወደኔ መጣችሁ ተስፋ ነው እኮ የእናንተ እዚህ መጥተው እኔ ስራ ተሰራለሽ ብላችሁ ስጠይቁኝ ስኳር አለሽ ወይ ጨው አለሽ ወይ አይደለም ጥበብሽን ሼር እናርገ ነው እንካፈል እና ጥበቤን ለማካፈል ለእናንተ ለልጆቼ ደስተኛ ነኝ እንኳን መጣችሁ እንስራ እናንተም ተጠቀሙብኝ ሳታጡኝ እኔ በእናንተ ልጠቀም እቺ ብቻ ነው የምፈልገው እንጂማ ብዙ ባለውለታዎች አሉ 2 አመት ከይሄን ያህል ወር ስራ ጥቼ ስቀመጥ ደሞዝ የሚከፍሉኝ ሰዎች አሉ አመት ባልደረሰ ብለው የሚሰጡኝ ሰዎች አሉ ያ አይደለም እኔ ሰርቼ ማገኘው እና አትርዱኝ ዛሬ አለኝ ብር እንድል ነበር እግዚአብሔር ከፈቀደውም ደግሞ ይርዱኝ ምን አለበት ስራዬንም አልፎ አልፎ ለስራ እናንተም ልታሰሩኝ ስለመጣችሁ በጣም አመሰግናችኋለሁ በጣም እግዚአብሔር ይስጥልኝ ጥሩ አሁን 2 አመት ከ8 ወር ነው እንዳልሽኝ ስራ የፈታሽ እና በጤና ክል ነው ወይስ ኖርማሊ መስራት እየቻልሽ ነው ስራው የጠፋው ሊያመኝም የቻለው በስራ ማጣቴ መሰለኝ ነክቶ ሲመስ ይጨነቃል ሰዓት ድረስ ለብሼ ምሮጥበት ቦታ የለም ቢጫ ወንበር ስትወጡ ታያላችሁ እዛ ቢጫ ወንበር ላይ ቁጭ አልኩ 2 አመት ከ8 ወር እና እኔ ማን ነኝ ያልኩ ራሴን መጠየቅ ጀመርኩ ምንድነው ችግሬ ከነማን አንሳለሁ ነው ያመመኝ የባሰ መጨናነቅ መሰለኝ ደሜ ከፊላል ስኳሬ ከፊላል የማይሆነው ነገር የለም እና ህመሞችን በትግስት እንዳላልፍ ለኢትዮጵያ ህዝብ ትንሽ ሳልሰራለት
Balan fiyal kuis alay kut saloteno nantane ametani inji. Bashitalet alay masramat atino. Arbaulet tamen sarche laulet tamen kasman dor kutcha sirski chingkalatena asaswa anta. Mini masla atabdu. Trubet sabsilalay. Basati thame kipi basati lipsiet sarto. Liji thanka bakwain silam menor bicha sila swafikar. Matatan taggalwal. Sila liji fikar. Soalan ini dah fatah cuba. Besaat mukibah, lipsin besaat atuba, menyitain dapsa. Ihi korak koratal, ihi kusuk kusatal bela. Beli jelah lemas ayam ini hisbun hulu tak nala kasih cingenji. Ihi ni cerkeng kadari jemab di nampar kusamat at kapan berjilai. Kapan nomat at. Anci ni masalah yang moya culu terlalu, itu experience terlalu. Macam televisyen tak kafto, anjir nala mai tak ikhlas. Dua nama setahu kita macam ni. Yang hulu negar sertas, all of the sudden lembil nundi kurut telo. Macam ni aku ni masalah. Anjir gaya lembil macam ni aku no guys balam yang udah. Aiy, ini ka balam yang ini negara ini negara allah. Film oce lam sali terserti tak amat all. Altaiyum, lembil altaiyum, biye nasun hece allu petrasan negara tu, mami nene narki. مدرك على جنين مدرك تودد بن تكيتو تودد عند جزين داوم عند فيلم سميت أفهمي على نه بزوس لما سارا أسايتو تيم برو بيراي تياتر كرات أم بتشات الله سلاسة سمات بريزوتا ما جلو أربعة برنامج دي إني كم يوم ميتارد داوت سياسرتوني بريزورتشو Ini meter dah tu bayi ni ansalaiyo, no nama ni shala ansala, aimami ni shala, danci ni am bayi betah cinta menal, makin asit shatanno, betah seasonno ihona nal belan ihim film esarano, nama cerah shala endio nal menen narg, al, ane down ganzab skafil ketemu piya cual, bag menam ikar casgai hongki maslahi na enten. Ia termaaf kutum tumur tarbau le tamat itu perbaikan teatrus. Berkam saya ikan uci ke flagari hidden sensaranji, lagen zab sarce malak, asbiu malak. Am sashi matoshi kalit ayak aj kabur tasam matu am sata kafalat ni germanya. Film serius mula lagi no la, lan doktor matu am sashi ni kaflow. Biye bos ti germanya le ala zara ala orang hut mislat ayak ayno enno no menna. Ini kemana ansallo? Kenapa mana sesuhunyeno? Biar asen setai kau almas kemana matan sesam bayar nyalchen kalat? Ji, nega gudlat nuro naswagi nita o ay maslingu deh mimatut. Yelah cum really, zafir bermek.